ሰላም ሰላም፣ እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ ፈጠን ያለ አሰራር የተዘጋጀ አገልግል ነው። በጾም ሰዓት የጾም ምግቦች ነው ያሉበትኝ፣ አትክልቶች እና በምስር የሰራሁት ነው። በጣም ትወዱታላችሁ። ወደ አሰራሩ እንሄዳለን። ያው ወደ አሰራሩ ስንሄድ አትክልቶቹን በፍጥነት የሰራሁትን ለእናንተም ይዤላችሁ መጥቻለሁ፣ ያሳያችኋለሁ። ነጭ ሽንኩርት ጨምሬያለሁ እዚህ ጋር እንደዚህ በመፈቅፈቂያው ፈቅፍቄ ነው። ዘይት አድርጌ ዘይት ሲግል ነጭ ሽንኩርት፣ ከዛ ሽንኩርት በሽርሚሪ እንደዚህ ከፍ ከፍ አድርጌ ከተፍ ያለው። ያው ብዙ ጊዜ አትክልት ሲሰራ ከፍ ከፍ ቢል ችግር የለውም፣ በተለይ ጥብስ የአትክልት ጥብስ ከሆነ ወዲያው አብሮ ስለሚበስል ብዙም ችግር የለውም። እንደዚህ ከፍ ከፍ አድርጌ ይኸው እንደዚህ ካበሰልኩት በኋላ ጎመኔን እጨምራለሁ። እዚህ ጋ የተጠቀምኩት ጎመን ካለ ነው፣ ሌላ ጊዜ የምጠቀመው አይነት አይደለም። ይሄ ያው ጎንደው የጎመን ዘር ነው፣ ጎመን ነው፣ ግን ከዛኛው ትንሽ ለየት ያደርገዋል እና ካል ነው የሚባለው። እዚህ ያላችሁ ያው በእንደዚህ ተቀነጣሶ ነው ከነ ላስቲኩ የሚሸጠው ታሽጎ እና ትንሽ እንጨት ይበዛበታል። እንጨቱን አውጥቼው ነው የተወሰነ እንጨት ከነቅጠሉ ያለ አለ፣ እሱን ነው አሁን የምታዩት። እና ይሄ ሁለት ባግ ነው የታሰረ ነው። ሊድልም አለ አስዳም፣ እዚህ ያላችሁ እና እዚህ ሀገር ጎመን እዚህ ምንም በቃ በውሃም አያስፈልገውም፣ ቶሎ በጣም ነው የሚበስለው። ጋዙን ብቻ ያው ቀነስ አድርጋችሁ ማብሰል ነው። እና ጥብስ እንዲሆን ከፈለጋችሁ፣ ቆንጆ ጥብስ ያለ መሆን ከፈለጋችሁ ያው ጋዙን ጨመር ማድረግ ነው፣ አሁን እንደኔ እንደማደርገው ማለት ነው። እና ጨው ጨምር ያለውኝ እዚህ ጋር እንፋሎቱ ትንሽ ብዙ አያሳይም። በብዛት ስፕሪንግ ግሪን የሚባለውን የብሪቲሾቹን ነበር የምጠቀመው፣ አዝዳ ያለውን። እሱ ደግሞ በጠዋት ካልሄዳችሁ ያልቃልና ይሄን ያገኘው ዘይት እዚህ ጋር አድርጌ ድስት ላይ ከጎኑ ደግሞ ሌላ አትክልት ሰራለሁኝ። አሁንም ሽንኩርት እንደዚህ አዘጋጅቻለሁ። ሽንኩርቱ እናበስላለን። ከዛ እርድ አበሬ ጨምርና ሽንኩርቱ ጋር አብሮ እንዲበስል አደርጋለሁ። ሽንኩርቱን በጣም አላበስለውም፣ ያው ሌላ አብሮ ስለሚጠበስ ሲጠበስ እንዳይጠቁርብኝ ማለት ነው ሽንኩርቱ ተለይቶ። ከዛ በእንደዚህ በደቃቁ የከተፍኩትን ጎመን ጥቅል ጎመን እንጨምራለን። ከዛ ነጭ ሽንኩርት 3 ራስ ሽንኩርት ነጭ ሽንኩርት ነው። አማስዬ የሆነ ነጭ ሽንኩርት ጨምሬ ከድኛለሁ። ይሄው ወደ ይሄ ጎመኑ እየበሰለ ነው፣ በስሏል። በቃ እንደዚህ ሁለት ባግ ነው፣ ግን በጣም ወዲያው ትንስ ነው የምትለው ጎመን እንደዚህ ነው። ከዛ ቃሪያ ጨምራለሁ፣ ጨው ጨምሬያለሁ፣ ነጭ ሽንኩርት አለው። ቃሪያ አድርገን ይበቃዋል ማለት ነው። እንደዚህ አድርጌ እንትኑን ድስቱን አቀያይረዋለሁ። የጥቅል ጎመኑን እዚህ ጋር አምጥቼ በፊት ለፊት እንዳይርቅ ወደ ካሜራው ነው ወደዚህ የማደርገው። እዛ ጋር በጋለበት እተዋለሁ አብሮ የበለጠ እንዲጠበስ። ከዛ እዚህ ጋር ጥቅል ጎመኔ ጋር ጨው ጨምሬያለሁ። ከዛ ወደ መብሰል ሲሄድ ካሮት ጨምራለሁ። ያው ካሮቱ አቆራረጤ በጣም በስሱ ስለሆነ ይሄንን የመላጫው የካሮትና የድንች መላጫው በሱ ነው የላጥኩት ማለት ነው። እና እንደዚህ የመጣው በሱ ልጫው ነው። ስለዚህ ብዙ ደቂቃ አይፈልግም፣ እንደዚህ በስሱ ስለሆነ ቶሎ ይበስላል። ከዛ ያው አልጫው ላይ እንትን ጅንጅብል ስለሌለኝ
ደቃቁ ጅንጅብል ነው ያለኝ እንትኑ ፍሬሹ ስለሌለኝ እሱን እየተጠቀምኩት ግማሽ የሻይ ማንኪያ እና ነጭ ቁንዶ በርበሬ ነጩን ዋይት ፔፐር እንደ ቅመምነት ተጠቅሜያለሁ። ያው ከዛ ቃሪያ ጨምረን ማውጣት ነው። በስሏል። እና ምስር ወጥ ያዘጋጀሁት አለ የሰርች ያስቀመጥኩት እሱን ነው የሚያዘጋጀው። አላሳያችሁም። በጣም ብዙ በየአይነቶች ስሰራ ብዙ ጊዜ ሰርቻለሁ ምስር ወጥ፣ ለዛ ላለማብዛት። ከዛ እዚህ ጋም ዘይት አግዬ ሽንኩርት፣ አንድ ራስ ሽንኩርት፣ ሁለት ራስ ነጭ ሽንኩርት አድርጌ ምን ሰራለው? ቀይስር ነው በስሱ ነው በስሱና እንደዚህ በቁመቱ ነው የከታተፍኩት። እና ጋዙን ሞቅ ያለ አድርጌው በደንብ ከፍቼው፣ ያው መጨረሻ ላይ አይደለም ግን በደንብ እሳት የሚልበት ቦታ ላይ ነው ያደረኩት። እና ሲጠበስ እንደዚህ ጨው ጨምር ያለው በደንብ ጋዙ በደንብ እየመጣ ሲጠብሰው ወዲያው ነው ተጠብሶ የሚበስለው። እና ቀነስ ካረግ ነው ያው ውሃ እየተፋ እንደዚህ እንደ ቀይስር ወጥ ይሆናል። እና ይሄ ግን እንደ ጥብስ ስለሆነ ጋዙን ጨምር አድርጌበት ጥብስ ያለ በጣም የሚጣፍጥ ነው የሆነው። እና በዚህ መልኩ እንደዚህ ተጠብሷል ማለት ነው። ቃሪያ ጨምረን ይህንንም እናወጣዋለን። እንደዚህ ከዛ ወደ ጎን አድርጌ ከዛ አገልግሉን ለመስራት ያው ሁሉም ወጦች ቀዝቅዘዋል። ፕላስቲክ ከስር ስለሚኖር በጣም የጓለ ሙቅ እንዳይሆን ማለት ነው። ከስር እዚህ ጋር እንትን አለኝ ፕላስቲክ አድርጌበታለሁ። እንጀራው እንደዚህ አንጥፌ እዚህ ጋር ትንሽ የተሰነጠቀ ስለነበር እንጀራው ከስር ትንሽ ቆርጬ ሌላ ደርቤ ያለው ምስር ወጡ ይሄ ነው ያዘጋጀሁት ምስር ወጥ። ከስር መጀመሪያ ምስር ወጡን አደርጋለሁ። ያው መሶባ አነስ ያለች ናት እና እንጀራው ራሱ ሙሉን አይሸፍነውም። እንደዚህ እየታጠፈ እንደምታዩት ያው ዝርግ ዝርግ አይሆንም፣ ግን ምንም አይደል። ከስር ያው እንደዚህ በደንብ አድርጌያለሁ። ምስሩ ያው ትንሽ ወፈር ያለ አይደለም፣ ለቀቅ ያለ ነው፣ ራስ ያለ ነገር ነው። ራስ እንዲያደርገው ብዬ ነው። ከዛ ሌላ እንጀራ እንደዚህ እንደርባለን። ያው ለቅሶ ቤት አራስ ቤት ራሱ ይሄን ይዞ መሄድ በጣም ገላግሌ ነው ለአራስ በተለይ። ያው ለእሷ በእርግጥ ትኩስ ነገር እንጀራ ዳ እንደዚህ አይነት ነገር ሳይሆን ሌላች ነገሮች ነው የሚበሉት አራስ ቤት። ግን ወይ ለሚመጣም ሰው ቤት ውስጥም ላሉ ለልጆቹ በጣም ነው የሚጠቅመው እንደዚህ። እና አልጫውን ደግሞ ጥቅል ጎመን እና ካሮቱን በዚህ መልኩ እንደዚህ አድርጌያለሁ። ለቅሶም ሲኬድ ያው ይሄን ይዞ መሄድ ይቻላል። አሁን ደግሞ ሎክዳውንም እየተከፋፈተ ነው እንግዲህ ወደ ፓርክ ምናምን ከጓደኞቻችን ጋር ከወጣ ምሳችንን በዚህ እንደዚህ በደንብ አዘጋጅተን ሄደን እንትን ማለት ነው። ቀይ ስሩን ይኸው እዚህ ጋር እንደዚህ አረግ ያለውኝ ቀይ ስሩ ያው አንሳለች፣ ጎመኗም እንደዚያው። ስለዚህ አንድ ላይ ነው የማደርጋቸው ማለት ነው በአንድ እዚህ ጋር እንደዚህ ብቻውን አልከድነውም እና አብሬ ቀላቅለዋለሁ ከጎመኑ ጋር። በዛ ጋም ሌላ እንጀራ እንደዚህ አድርጌ
ከላይ ደግሞ የቀረው ምስር አደርጋለሁ። ያው አገልግል ደረቅ ስለሚል ራስ ማለት አለበት ወጡ በደንብና የቆየ ሲሄድ እንደውም ትንሽ ደረቅ ስለሚል መጠጥ ስለሚያደርገው ከላይ እንደዚህ ጨምሬ መጨረሻዬ ነው ይሄ። ይሄን ይመስላል። እንጀራው ሰፊ ስለሆነ ያው መግባት አለበት ወደ ውስጥ እና ይሄን ይመስላል። በዚህ አጋጣሚ ያው ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ በድጋሚ እንኳን ደህና መጣችሁ እያልኩኝ ያው ቻናሉን ከወደዳችሁት ሰብስክራይብ በማድረግ የቻናል ቤተሰብ እንድትሆኑ ያላችሁትም ስለምትሰጡኝ ድጋፍ አስተያየት አመሰግናለሁ። ያው ስራውን ከወደዳችሁት ላይክ በማድረግ ቻናሌን አሳድጉላለሁ ማለት ነው። እና ወደ ጎን ቆርሰዋለሁ ቅርጹ የሚያምር እንዲያመጣ በቀጥታው ሳይሆን በጎን እንደዚህ እያደረገ እኛ እንደዚህ ያልቋል። አውጥቼ ውስጡ ደግሞ ምን እንደሚመስል እናያለን። ጫፍ ላይ ያለው እዚህ ጋር ትንሽ ከዳሩ ስለሚያስቸግር እንደገና የፊት ለፊቱ እንጀራው ጫፍ ላይ ስለከበደው ትንሽ እዚህ ጋር ከስር የሆነች የቀረች ነገር ነበረች። ያው ከስር እዚህ ጋር እንዳለ ሙሉን አልወጣልኝም ነበረ። ያው ችግር እንደዚህ እናውጠዋለን። ያው የጠርዙ ይህን ይመስላል። የመሀለኛውንም አውጥተን እናያለን። የመሀሎቹ በጣም ነው የሚያምሩት። ይህን ይመስላል። ይህን ይመስላል። ስለተከታተላችሁን በድጋሚ አመሰግናለሁ። አሁንም ከወደዳችሁት ላይክ በማድረግ ቻናሌን አበረታቱኝ እላለሁኝ። በሌላ ቪዲዮ እስከምንገናኝ ያው ቸርን ሰንበት፣ መልካም ጊዜ ይሆንላችሁ። ይሄን ዳይመንድ ያው ለተመልካች ገብዣለሁ።